ታዲያ ሳዲስ የምትቀደምቱ ታዲያ ሳዲስ ነው ወላችሁ በጥሩ ጊዜ ነው የምንመኘው ይባል ልዩ ወሬ ጥሩ ወሬ ስንፈራለን ግን በመሃል ስለተከሰተ መቅረብ ስላለበት ዛሬ የተከሰቱ አደጋዎች አሉ ሲባል የዘወትር ታዲያ ሳዲስ ተባባሪ ናቸው አቶ ንብረቱ ጋራዶ ሁሉ አድርጋለሁ እንደምን አመሹ አቶ ንብረቱ እግዚአብሔር ይመስገን ሰይፉ እንዴት አመሸህ እንኳን አደረሰው እንኳን አብሮ አደረሰን ሰይፉ በአል ላይ ጥሩ ወሬ ቢወራ ደስ ይል ነበር ግን ደግሞ ከጥሩ ጎን ለጎን ከአንዱ አደጋ ሌላው መማር አለበትና ዛሬ የተከሰቱ አደጋዎች አሉ የሚባል ነገር ስሰማ ጊዜ ደውል አድርጌያለሁ አቶ ንጋቱ አው እንዳልከው በባል በተለይ በባል ጊዜ እንደ በጎ በጎ ነገር መስማት ጥሩ ነው ግን የሆነ ያለው እንደሱ ብቻ አይደለም አንዳንዴ እንደዚህ አይነት ነገር ያጋጥማል በተለይ በባላት ወቅት ሰሞኑንም ሊያጋጥሙ ይችላሉ ብለን የተረጠርናቸውን አደጋዎች ላይ የግንዛቤ ማስጨበጫ ስራ ስንሰራ ነበር በእናንተም በኩል ነገር ግን ትላንት በዋዜማውና ዛሬን ጨምሮ 3 አደጋዎች አጋጥመዋል ወደ 3.5 ግምት ንብረት ወድሟል በሁለት የእሳት አደጋዎች እንደዚሁም የአንድ ሰው ህይወት አልፏል እንግዲህ ትላንትና በዋዜማው ምሽት 5:20 ገደማ ላይ በአዲስ ከተማ ክፍለ ከተማ ወረዳ 7 ይቦታው አዲስ ከተማ ትምህርት ቤት ጀርባ በደረሰ እሳት አደጋ ወደ 500 ሺህ ብር የተገመተ ንብረት ሲወድም በአምስት ሰዎች ላይ ቀላል ጉዳት ደርሷል። ከዚህ ውስጥ አንዱ የእኛ ሰራተኛ ነው፣ የእሳት አደጋ ሰራተኛ ማለት ነው። እንግዲህ በአደጋው 4 የመኖሪያ ቤቶች ተቃጥለዋል። ሰፊው ይሄ ቦታ እንግዲህ በተደጋጋሚ የሚያጋጥምበት ነው። ያው አደጋው ባጋጠመ ጊዜ ለእናንተ መረጃውን ስናደርስ የቆየንበት ነው። እንግዲህ በከተማ ደረጃ ለእሳት አደጋ ተጋላጭ ተብለው ከተለዩ የመኖሪያ አካባቢዎች አንዱ ነው ይሄ አውቶቡስ ተራ አካባቢ ዙሪያውን ያለው ማለት ነው። እንግዲህ ትላንትናም ይሄ አደጋ ነው ያጋጠመው። ጥሩ ነገር ሰው ላይ የሞት አደጋ አላጋጠመም። ሌላኛው ሁለተኛው አደጋ ዛሬ ማለዳ 3 አካባቢ በቦሌ ክፍለ ከተማ ወረዳ 12 ቡልቡላ መድኃኒዓለም አካባቢ ነው። እንግዲህ በአንድ ግሮሰሪ ውስጥ ስጋ ለመጥበስ የተጣደ ሞራ ነው ለአደጋው ምክንያት የሆነው። እንግዲህ እሳቱ ተስፋፍቶ 9 የንግድ ሱቆች፣ የተለያየ አገልግሎት የሚሰጡ የንግድ ሱቆች ላይ ጉዳት አድርሶ ወደ 3 ሚሊዮን ብር የተገመተ ንብረት ወድሟል። እንግዲህ በሁለቱም አደጋ ወደ 16 የእሳት አደጋ ተሽከርካሪ፣ 90 የአደጋ ጊዜ ሰራተኞች ተሰማርተዋል። እሳቱን ለማጥፋት በተደረገ ርብርብም 35 ሚሊዮን ብር የሚገመት ንብረት ከአደጋው ማትረፍ ተችሏል። ሶስተኛው አደጋ አሁን ከሰዓት በኋላ ነው፣ ወደ 8 ገደማ ንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 14 ልዩ ቦታው ሰፈራ እየተባለ በሚጠራው ቦታ ድንጋይ ለማውጣት ተቆፍሮ ክፍቱን በተተወ ጥልቅ ጉድጓድ ውስጥ ነው። እድሜው 23 ዓመት ተገምቷል። ዋና ለመዋኘት ገብቶ ነው እንግዲህ በቂ የዋና ችሎታ ሳይኖር በዚህ በጥልቅ ጉድጓድ ውስጥ ገብቶ ህይወቱ ያለፈው። እንግዲህ የአደጋ ጊዜ ሰራተኞች፣ ጠላቂ ዋናተኞች የዚህን ህይወቱ ያለፈውን ወጣት አስክሬን አውጥቶ ለፖሊስ አስረክቧል። ይህ ቦታ ሰይፉ በተደጋጋሚ በእናንተም በዜና ስናደርስበት የነበረ ነው። ወጣቶች፣ ህጻናቶች ዋና ለመዋኘት እየገቡ ህይወታቸውን የሚያጡበት ነው። እንግዲህ ድንጋይ ለማውጣት ተብሎ ከሚመለከተው አካል ፈቃድ እየተወሰደ አልሚነን የሚሉ ግለሰቦች፣ ድርጅቶች የሚፈልጉትን ነገር ካጡ ወይም ካገኙ በኋላ እንደዚህ ክፍቱን እየተዉት እንግዲህ መሬት ሲቆፈር በተፈጥሮ ውሃ ያቆራል። ህጻናቶች፣ ታዳጊዎች እንደዚህ ለንጽህና እያሉ እየገቡ ህይወታቸውን እያጡ ነው። እንግዲህ ከተማችን ውስጥ በአመት 100 ሰዎች ያህል ህይወታቸው ያልፋል። ከዚህ ውስጥ አብዛኛውን ቁጥር የሚይዘው እንደዚህ አይነት ቦታ ይሄና ሌሎች ቦታዎች ላይ እንደዚህ ተቆፍሮ ክፍቱን የሚጠው ጉድጓዶች ናቸው። እንግዲህ እኛ ለሚመለከተው በተደጋጋሚ ነግረናል። ችግሩ የቆመ አይደለም። እንግዲህ አሁን በዓል ስለሆነ ልጆች ለጨዋታም ለምንም እያሉ ወደዚህ ቦታ የሚሄዱበት ሁኔታ ስላለ እንግዲህ ዘላቂው መፍትሄ ጉድጓዶቹን መድፈን ነው። እንግዲህ ይሄ መፍትሄ እስኪያገኝ ድረስ ታዳጊዎች፣ ህጻናቶች እዛ አካባቢ ያላቸውን እንቅስቃሴ እንዲገድቡ ለማለት ነው። እንግዲህ በዋዜማውና ዛሬ ያጋጠሙ የእሳትና ድንገተኛ አደጋዎች እነዚህ ናቸው ሰይፉ። በአመት 100 ሰው ይሞታል ያሉት በተደፈኑ ጉድጓዶች ውስጥ በመግባት ነው ወይስ እዚህ አሁን ወጣት የሞተበት ጉድጓድ ውስጥ በመግባት ነው? አቶ ንጋቱ፣ በልዩ ልዩ አደጋዎች ነው እንግዲህ በእሳትና በሌሎች ድንገተኛ አደጋዎች
እንግዲህ በሳት ቁጥሩ በጣም ዝቅተኛ ነው 5 እና ቢበዛ 10% አይሆንም። ሌሎቹ ግን የኮንስትራክሽን አደጋዎች ተቆፍሮ ክፍቱን በተተው ጉርጓዶች ውስጥ እነዚህ አሁን የተከስኩል ጉርጓዶች ውስጥ እስከ 35 ሰው እንደዚህ ህይወታቸውን ያጣሉ። ህጻናቶች ናቸው እድሜያቸው ከ5 እስከ 20 የሚደርሱ አለፍ ያሉት ደግሞ 23 አልፎ አልፎ ደግሞ ራሳቸውንም አደጋ ላይ ለመጣል በሚል እዚህ ጉርጓድ ውስጥ እየገቡ ህይወታቸውን የሚያጡ አሉ። እንግዲህ ጉርጓዶቹ በጣም ጥልቅ ናቸው። ወደ ጎን 70 ሜትር ጥልቀታቸው እስከ 15 ሜትር የሚደርስ ነው። እንግዲህ ክፍቱን ያሉት አሁን ደግሞ እንደዚህ በጋም ስለሆነ ጥልል ብለው ንጹህ ናቸው። በተለይ ታዳጊዎች በቂ የሆነ ችሎታ ሳይኖራቸው እዚህ ቦታ ለመዋኘት እየገቡ የሚሞቱ ናቸው። ይሄኛው ቁጥሩ ከፍ ይላል ማለት እንጂ ሌሎች በሌሎች ድንገተኛ አደጋዎችም ነው እንግዲህ በአማካይ እስከ 100 ሰዎች ይሞታሉ ያልከው። እኔ ዘንድሮ የ6 ሪፖርት እንኳን ብናይ ወደ 46 ሰዎች ህይወታቸውን አጥተዋል። በሳት 3 ሰዎች ሲሆን ሌሎቹ ግን በሌሎች ድንገተኛ አደጋዎች ናቸውና አብዛኛዎቹ ቁጥር የሚይዘው ይሄ ነው። ይሄ እንግዲህ መከላከል በሚቻል በቀላሉ ፈቃድ የሰጠው አማካል በቁጥጥርና ፈቃዱን ወስዶ የሚሰሩትም ሰዎች ተገቢውን ጥንቃቄ ማድረግ እየቻሉና መቆም በሚቻል ምክንያት እየሆነ ስለሆነ ነው እሱ ላይ ያተኮርኩት እንጂ አጠቃላይ በሌሎች ድንገተኛ አደጋዎችም ጭምር ነው ህይወታቸው የሚያልፈው። እንደ ከተገናኘን አይቀር እንግዲህ የበዓል አደጋዎቹን አድምጠናል። ትላንትናና ዛሬ የተከሰቱ ባለፈው የሾላ ገበያ አደጋ ተከስቶ ነበረ። ከሱ ጋር በተገናኘ ምናልባት የአድማጮችም ጥያቄ ነበረ። አዲስ አበባ ብቻ ሳይሆን በክፍለ ሀገራትም የገበያ ቦታ የመቃጠል ነገር በጣም ተደጋግመና ከአንዱ አደጋ ሌላው ለምንድን ነው መማር ያልተቻለው? የየገበያዎቹስ ቃጠሎ መንስኤ ተመሳሳይ ነው? ተመሳሳይ ከሆነ ለምን እንዲህ በተደጋጋሚ እንዲከሰት እድል ተሰጠው አይነት ጥያቄ መጥቶ ነበር እና ምናልባት በዚህ ጉዳይ ላይ የሚሉት ነገር ካለ። ትክክል ነው። እንግዲህ ከተማችን ውስጥ በርካታ ገበያ ማዕከላት አሉ። አሁን ያነሳው ስለ ሾላ ስለሆነ እንግዲህ ሾላ ገበያ ወደ 1600 የሚጠጉ የንግድ ሱቆች ያሉበት ነው። የተለያየ አይነት አገልግሎት ዝቅተኛ የኑሮ ደረጃ ካለው ሰው ጀምሮ ከፍተኛ የኑሮ ደረጃ ካለው ሰው የሚስተናገድበት ከሽንኩርት እስከ ትልልቅ ኤሌክትሮኒክስ ቁሳቁሶች የሚሸጡበት ቦታ ነው። ገበያ ማዕከል ረዥም ጊዜ ያስቆጠረ ነው። እንግዲህ ኮሚሽን መስሪያ ቤታችን የዚህ ተጋላጭ ጥናት ያደርጋል። በገበያ ስፍራ ተቋማት በመኖሪያ አካባቢዎች ጥናት እያደረገ የተጋላጭ መጠናቸውን እያየ መፍትሄውንም ጭምር ምክረ ሀሳብ ለሚመለከተው ተቋም ይሰጣል። እንግዲህ በከተማ ደረጃ ለአደጋ ተጋላጭ ተብሎ ከተለዩ ከፊት መስመር ካሉት ውስጥ አንዱ የሾላ ገበያ ነው። እንግዲህ እኛ እንደ ባለሙያ እንደዚህ አይነት አደጋ ሊያጋጥም እንደሚችል አስቀድመንም ግምታለን። በዚህ መሰረት ማስጠንቀቂያ ሁሉ ሰጥተናል ለሚመለከታቸው አካላት፣ ለገበያ ማዕከሉም አክሲዮን። እንግዲህ የሾላ ገበያ ምናልባት የምታውቀው ከሆነ የተገነባበት ማቴሪያል፣ በውስጥ የሚሰጠው አገልግሎት፣ ቤቶቹ የተሰሩበት ቁሳቁስ፣ ቆርቆሮ በቆርቆሮ እንጨት በቀላሉ ተቀጣጣይ እና ደግሞ ተጠባብቀው የተሰሩ አይደለም። የእሳት አደጋ ተሽከርካሪ ገበያተኛው እንኳን እንደ ልብ ገብቶ የሚወጣባቸው አይደሉም። እና እንደዚህ አይነት የገበያ ቦታዎች መርካቶ አካባቢ በተደጋጋሚ የእሳት አደጋ ያጋጠማቸው ነበር። ምናለሽ ተራ፣ ቦምብ ተራ እየተባሉ የሚጠሩ ቦታዎች እዛ ቦታ እንደዚሁ በተደጋጋሚ የእሳት አደጋ ሲያጋጥም መጨረሻ ላይ እኛ በሰጠነው ምክረ ሀሳብ እሱን ተከትሎ በመንግስትም ልዩ ትኩረት ተሰጥቶት ገበያ ማዕከሉ በዘመናዊ እንዲገነባ፣ ዘመናዊ ማለት እንግዲህ እሳት ሊቋቋም ከሚችል ማቴሪያል የእሳት አደጋ ተሽከርካሪ እንደ ልብ ሊያስገባ። እንግዲህ አንድ የገበያ ማዕከል ዘመናዊ ሲሆን ግብይቱን ብቻ አይደለም የሚያዘምነው የእሳት አደጋ የመከላከል አቅሙንም ነው የሚያጠነክረው። እና እዚህ ገበያም ቦታ ላይ ይሄ ነገር ይሰራ የሚል በተደጋጋሚ ምክረ ሀሳብ ሰጥተናል። እንግዲህ እነዚህ የገበያ ማዕከል ይህን የመሰሉ የገበያ ማዕከል በዘመናዊ መልክ ካልተገነቡ አሁንም ለአደጋ ስጋት ነው የሚሆኑት። እንግዲህ የሾላ ገበያም ይህን አስተያየት ሰጥተናል። እንግዲህ በክፍለ ሀገር ደረጃም እንሰማለን አልፎ አልፎ፣ ግን ዋናው በተደጋጋሚ አይታያቸው ከሆነ እኛ እንደ ባለሙያ ስለምንከታተል ነው። በዚሁ ለአደጋ ተጋላጭ በሆኑ ቁሳቁሶች የተገነቡ የንግድ ስርዓታቸውም እጅግ አደገኛ ነው። ለምሳሌ ሾላ ገበያ ውስጥ ጋዝ ይሸጣል፣ እዛው ገበያ ማዕከል ውስጥ በችርቻሮ እንደዚህ። እና እንደዚህ አይነት የንግድ ስርዓት ያለባቸው ቦታዎች ላይ በተደጋጋሚ ያጋጥማል። አደጋው ሲያጋጥም ደግሞ ብዙ ንብረት ነው የሚያወድመው። እና አሁንም መፍትሄ የምንለው እዚህ አዲስ አበባም ላሉት እንዳልከው በክፍለ ሀገር ደረጃም ብዙ አጋጥሟል፣ ደሴ አሁን በቅርብ አጋጥሟል በዚህ አመት። እና እንደዚህ አይነት የገበያ ማዕከላት መፍትሄው ዘላቂ መፍትሄው በዘመናዊ መልክ እንዲገነቡ ማድረግ ነው። ይህን ካደረግን ቢያንስ አደጋውን መቀነስ እና ማስቀረት የሚቻልበት እድል አለ እና ይህንን ነው የምንለው። ሴፉ
ከልብ ከልብ ነው እንግዲህ የማመሰግነው ከአደጋ ይሰውር በአላፍ ላይ ያጋጠሙት አደጋዎችን በተመለከተ አቶ ንጋቱ እንደተለመደው ከሳትና ድንገተኛ መረጃ ሰጥተውናል። መልካም በዓል ብያለሁ አቶ ንጋቱ። አመሰግናለሁ ለአንተም መልካም በዓል ሰይፉ ለአንተም